ሰላም ሰላም እንደምን ቆያችሁልኝ ውዴ ቻናሌ ቤተሰቦች ዩሼ ነኝ ዛሬም እናንተን ዘናፈታ በሚያርጉ ቪዲዮዎች ተመልሼ መጥቻለሁ በዛሬው ቪዲዮም ዘናፈታ እንደምትሉት በጣም እርግጠኛ ነኝ የዛሬውንም ቪዲዮ ከመጀመራችሁ በፊት ላይክ ማድረጋችሁ እንዳረሱ አዎ አንተ ላይክ አድርግ እስቲ አዎ አሁን ገና ላይክ አድርጋችኋል እስቲ ለዛሬው ቪዲዮ 150 ላይክ 150 ላይክ ብቻ ይበቃል ሐሳብ አስተያየታችሁን እንደተለመደው ኮሜንት ላይ ማስቀመጣችሁ እንዳረሱ ለዚህ ቻናል ደግሞ አዲስ ከሆናችሁት ቻናሉን Subscribe ማድረግ የቻናሉ ቤተሰብ አባል መሆን ትችላላችሁ በቀጥታ ወደ ቪዲዮአችን እንገባለን በጣም ነው መታሳዝኑት በእውነት ይሄንን ቪዲዮ አልሰራም ብዬ ነበር ግን ስድቦቹን አልቻልኩም ጭራሽ በኮሜንት ሳይንስ በሁሉም አቅጣጫ ሜሴጅ ያደረጉኝ ስለግንባሬ የሚያበሽቁኝ በሙሉ እናንተ በሙሉ ጌታ ያስባችሁ በእውነት እኔ የምችል መስሎኝ ነበር እንደዚህ አልመሰለኝም በእውነት እንደዚህ አልመሰለኝም አረ በስማ ምን አይነት ሰዎች ናችሁ ግን ለምን ምን አደረኳችሁ እኔም እኮ ሰው ነኝ እኔም እኮ ነፍስ አለኝ እኔም እኮ ስሜት አለኝ ይሰማኛል ለምን ግን ለምን ለምንድን ነው የምትሳደቡ? እንዴ? ግንባሬ እኮ አላልንም። ምን? የኔ ያር አይደለም። እንዴ? እንኳንም እኔ ሆንኩ። እንኳንም ኪያ ሆንኩ። አ? ወይኔ? እውነት ላለቅስ ነበር? እንዴ? አክትረስ! ሪያ, what the hell? I'm trying to make this video. Get out my... I'm not sad, buddy. You think I'm sad? Look, he thinks I'm sad. የሚያፈቅረኝ ውሻ ላይ ምን አጣጣ? I'm kidding. ግን ማለት ነው ኮሜንት ዋቹ ያስቀጥ ቀጥሉበት። ተቀበል ከተማሪ ወርሳ አይጠፋ ምርሳስ ከተማሪ ወርሳ አይጠፋ ምርሳስ የሶሻል ተማሪ ቆራቆንዳራስ የሶሻል ተማሪ ቆራቆንዳራስ ተቀበል እዚህ ጋር ከተማሪ ወርሳ አይጠፋ ምርሳስ ከተማሪ ወርሳ አይጠፋ ምርሳስ የናቹራል ነገር የተማያደርስ በልኛ የናቹራል ነገር የተማያደርስ ያዚጋ መማርስ ተማርኩ ደፍሬ ናቹራል መማርስ ተማርኩ ደፍሬ ናቹራል ስራ ምንም የለም እቤት ያስቀምጣል ስራ ምንም የለም እቤት ያስቀምጣል ዛሬ ምን በጸጸት ሶሻል ኬት ይመጣል ዛሬ ምን በጸጸት ሶሻል ኬት ይመጣል ተቀበላቦ እድሜውም ይጦዛል ትምህርቱም ይጦዛል የናቹራል ነገር መጨረሻው ሶሻል የናቹራል ነገር መጨረሻው ሶሻል ጥያቄዎቹን እንጀምር በዳበሳ ስትፈተሺ ምን ባላረውኝ ብለሽ ትመኛለሽ አንድ ባል ሚስቴ ምን እናት ሲል ሰማለ ፍቅሬ እሺ አብዱል ሰላም ውዴ አብዱል ፈታ ሀብቴ አብዱል ሰላም ሚስቴ አንድ ባል ሚስቴ ምን እና ሲል ተሰማለ ሚስቴ ቻለለሪ ቻለ ገበናዬን ሸፋኝ ማምን ገበናዬን ሸፋኝ እሺ ባለቤት ባለቤት ሊነር ይችላል
ለገባን ለዛ ነው ለዛ ነው ሞክር just እንዴ ሰው ስልክም ሲያወሩ ምናም ሰምታችሁ አታቁ ወዴ ሊላት ይችላል እሺ እሱ ተባለ ማማዬ ማማዬ እሺ አብዱል ሰላም ተፈው ተፈው መጥተን ሚስቱ ነው ሚስቱ 2000 years later ማሬ ይሆናል የጀርባጥንቴ ጋይስ ኢትስ ቱ ማች እናት ምን ያመናቀረሽ ምን አገባክ በርጡ ማፍት ወይ እናት እናት አልፎ እንዳይጥልሽ ወተት ቤት ጎና ለከመታን አንይ ኪልስ አን ሄንት ጅንጀና የሚባል ነገር የመጨረሻ ጊዜ ተውኩት በምን እንደሆነ ታቃላችሁ ለቅሶ ቤት ይሆን ጭምቡት ምትመስ እንቡት አይገልጻትም ቺካዮን አሃ ሌላው እንዳይላወሳት ምናም ብዬ ጠጋብዬ ከጎነ ቁጭ አልኩ ማለት እና ጅንጀናን ለመጀመር ነው ተንገብግቤ ለመጀመር ብዙ ጊዜ ነው እንደዚህ ቤት ምትመጪው ምናም አልኳት ለቅሶ ቤት ማስቡት ተናዳየችኝ አዎ ንፍሮ ስፔሻላቸው አሪፍ ስለሆነ ብዙ ጊዜ ነው የምመጣው ምን ይመስላል ብላኛል ልጅ ወይ ነጃጃ ያሳገዩት ልጅ ታቋቱ እንደሚያምር አይኑ ወይኔ ይመስል አረባክሽን አፍንጫው ግዜ አክሶንት እንደሚያስነቀው ወይኔ ከዛሳይ ከንፈሩ ወለላ ይመስል ከዛሳ ሚላጁ ከዛም እጂ ታውቂው አንድ ሁለት አለ እንዴ ከዛሳ ከዛ ማሩ ሚያዝን ሩብ ያዝን ከዛስ እንዴ ምን ነው ከዚህ በኋላ ፈልክ ደው እንኪ ከዚህ በኋላ እንደምር ጦር ያለው ከዛስ እንዴ ዳንዬ አይንሽ በጣም ትላልቅ ነውና የሆነ ብዙ አመት ያጠባሽ ሴትጡት ነው ይመስላል ከተማ ሲያጃ የሚያውሰው አለ እናቱ ያምራል ካካ ቤት አባቱ አባቱ ያምራል ወፍጮ ቤቱ ጠራ ጠራ ለአርቲስቱ አየደወልክ ነው እንዴ? አዎ። ሄሎ? ሄሎ ጤና ይስጥልኝ። አብሮ ይስጥልኝ። አዴ ነሽ ፊልም ላይ የምትሰራው ልጅ? አዎ ነኝ። የሆነ ነገር ልነግርሽ ፈልጌ ነበር ሚስተር ካንቺ ተደበቀ። እሺ ይቻላል። ይኸውልሽ እንጀራ እናትሽ ማለት ነው። አንቺና አባትሽን ለመለያየት ማን ጠንቋይ ቤት እየሄደች መንትን ታሰራብሻለች ሌላ ደግሞ ያ ለዝግጅ ልለብሽ የነበረውን ልብስ ማለት ነው ያቺ ምጣላይ ሰራተኛው አሷን እየቀደደችብሽ እሺ ይሄን ልንገርሽ ብዬ ነው አመሰግናለሁ እሺ ጋይሶች የዛሬ ቪዲዮአችን ይሄንን ይመስላል ፈታ ዘና እንዳላችሁት በጣም እርግጠኛ ነኝ ይሄንን ቪዲዮስ ካውን ድረስ ላይክ ያላደረጋችሁት ላይክ ማድረጋችሁ እንዳልሱ ለኔ በጣም ስለሚጠቅመኝ ላይክ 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 ማድረጋችሁ እንዳልሱ ሐሳብ አስተያየታችሁን ኮሜንት ላይ አስቀምጡልኝ ለዚህ ቻናል ደግሞ አዲስ ከሆናችሁ እስካውን ድረስ ሰብስክራይብ ያላደረጋችሁት ሰብስክራይብ አድርጉ በቀጣይ ባሪ ቪዲዮስ እንገናኛለን።